አሸባሪው የህዋት ቡድን የተኩስ አቁም ስምነቱን አፈረሰ የመንግስት ኮሚኒኬሽን አገልግሎት በሰጠው መግለጫ የትግራይ ህዝብ ችግሮችን ለመፍታት ሰላማዊ አማራጭ ዛሬም ነገም ብቸኛው መፍትሄ መሆኑን ገልጿል የኢትዮጵያ መድራክ የሚፈልጉት ታሪካዊ ጠላቶች ንብረት እንደሆነ የታመነው አውሮፕላን ለአሸባሪ ህወት ድጋፍ ለማድረግ የኢትዮጵያ አየር ክልል ጥሶ ሲገባ በጀግናው የኢትዮጵያ አየር ኃይል ተመቶ መውደቁ ተገለጸ በቻይና በተከሰተው ኃይለኛ ድርቅ በዓለም ሶስተኛው ረጅሙ ወንዝ የአንግቲዝ በከፍተኛ ሁኔታ መቀነሱ የቻይና መንግስትም የአገርቱ ዜጎች የኤሌክትሪክ ያልበቁጠባ እንዲጠቀሙ ትእዛዝ ስተላለፈ ጠና ስልኝ በድጋሜ እንደምናመሻቸው የኢትዮጵያ ቴሌቪዥን ነው የቲቪ 57 እንደቀጠለ ነው ከዜናዎቹ ጋር አንተነ ደግፌ ነኝ አብሯችን ቆዩ አሸባሪው የህዋት ቡድን የተኩስ አቁም ስምምነቱን ፈረሰ የመንግስት ኮሚኒኬሽንና አገልግሎት በሰጠ መግለጫ የትግራይ ህዝብ ችግሮችን ለመፍታት ሰላማዊ አማራጭ ዛሬም ነገም ብቸኛ መፍትሄ መሆኑን ገልጿል የመግለጫው ሙሉ ቃል ሰለሞን ኃይለ ኢየሱስ እንደሚከተል ያቀርበዋል የትግራይ ህዝብ ችግሮችን ለመፍታት ሰላማዊ አማራጭ ዛሬም ነገም ብቸኛው መፍትሄ ነው መንግስት ተገዶ የገባበትን የሰሜኑ ጦርነት በሰላም ለመቋጨት ያስችላሉ ያላቸውን እርምጃዎች ሲወስድ መቆየቱ ይታወቃል የሽብር ቡድኑ ህወሀት ከወረራቸው የአማራና የአፋር አብዛኞቹ አካባቢዎች ተገፍቶ እንዲወጣ ከተደረገ በኋላ መንግስት ሙሉ የሰራዊትና ሎጂስቲክስ አቅም እያለው ወደ ትግራይ ክልል ከመግባት መቆጠቡ የተሳለጠና ያልተቋረጠ የሰብዊ ድጋፍ ወደ ትግራይ ክልል እንዲገባ የተናጠል ተኩስ አቁም ማደጉና ምች ሁኔታን መፍጠሩ እሰላም በር ይከፍታል በሚል እስረኞችን መፍታቱም የሰላም አማራጭንም አሟጦ ለመጠቀም እንዲቻል የሰላም አማራጭ አብይ ኮሚቴን በይፋ ወደ ስራ አስገብቶ ግልጽ አቅጣጫዎችንም አስቀምጡም አስፈላጊ የሆኑ መሰረታዊ ቁሳቁሶች ወደ ትግራይ እንዲጓጓዝ ማድረጉ በአሸባሪ ቡድን የወደሙ አገልግሎት መስጫዎችን በመጠገን በሶስተኛ ወገን በኩል ስራ ለማስጀምር እንቅስቃሴ እያደረገ እንደሚገኝ ይታወቃል ሆኖም አሸባሪ ቡድኑ ከውጭ ደጋፊዎቹ ጋር በመሆን ጦርነቱን የመቀጠል ከፍተኛ ፍላጎት ሲያንጸባርቅ ቆይቷል ከበባውን እንሰብራለን መተማመኛችን ክንዳችን ነው የትግራይ መሬቶች ተወረዋል እናስለቅቃለን ወዘተ በሚሉ ፉከራ ታጅበው ባለፉት ስድስት ወራት የተለያዩ ትንኮሳዎችን ሲያደርጉ ቆይተዋል በምዕራብ በኩል በተደጋጋሚ ሞክረው ሽንፈትን እየተከናነቡ ተመልሰዋል በደቡብ ትግራይ በኩልም ተደጋጋሚ ሙከራ ቢያደርጉም መንግስት ሙከራቸውን እያከሸፈ ዋናው መፍትሄ የሰላም መንገዱ ነው በሚል ጉዳዩ እንዳይባባስ አድርጓል ሆኖም ከመንግስት በኩል የቀረቡለትን በርካታ የሰላም አማራጮችን ሁሉ ወደ ጎን በመተው የሽብር ቡድኑ ህወሀት ታጣቂ ቡድን ሰሞኑን ሲፈጽም የሰነበተውን ትንኮሳ ገፍቶበት ዛሬ የንጋት ላይ በምስራቅ ግንባር በቢሶበር በዞብልና በ ተኩለሻ አቅጣጫዎች ከሌሊቱ 11 ሰዓት ጀምሮ ጥቃት ፈጽሟል በወሰደው እርምጃም ተኩስ ማቆሙን በይፋ አፍርሷል የፈጸመው ጥቃትም ሆነ እሱን ተከትሎ ያወጣው መግለጫ አስቀድሞ ለትንኮሳው ሲዘጋጅ እንደነበረ ግልጽ ማሳያ ነው ጀግናው የመከላከያ ሰራዊታችንና መላው የጸጥታ ኃይላችን ከሽብር ቡድኑ የተሰነዘረውን ጥቃት በተቀናጀ መልኩ በድል እየመከቱት ይገኛሉ የዜጎችን ሰላምና ደህንነት ከአሸባሪ ቡድን ለመጠበቅም በወትሮው ዝግጁነት ሁሉም የጸጥታ ኃይላችን በተጠንቀቀ ቆሟል። ጅራፍ ራሱ ገርፎ ራሱ ይጮሃል እንደሚባለው ቀድሞውንም ቢሆን በተካኑበት የሐሰት ፕሮፓጋንዳ ስራ ራሳቸው ተኩሰው ራሳቸው እየጮሁ ይገኛሉ ለሰላም እጁን የዘረጋውን መንግስት በሐሰት በመወንጀል ድርድሩ አስቀድሞ ከሽፏል በሚል ለተለያዩ ወገኖች ጦርነቱ እንደማይቀር ሲያደርጉ የነበረው እንቅስቀሳ በማጠናከር የትግራይን ወጣት ዳግም ሊማግዱት በይፋ ውጆ ወደ ጦርነት እየተንደረደረ ነው ሰሞኑን ዓለም አቀፍ አጫፋሪዎቹ ካሸለቡበት ብቅ ብቅ ማለታቸውም የጦርነት ዝግጅቱን በፕሮፓጋንዳ ዘመቻ የማጀብ አካል መሆኑ ግልጽ ሆኗል ዓለም አቀፉ ማህበረሰብ የትግራይን ወጣት ለማስጨረስ ህወሀት የሚያደርገውን የጦርነት ጉሰማ እንዲያቆም ጠንካራ ግፊት ማድረግ ይኖርበታል በሀገር ውስጥም ሆነ በመላው ዓለም የምትገኙ ኢትዮጵያውያን ከዚህ የጥፋት ኃይል የሚሰነዘረውን ጥቃት ለመመከትና ኢትዮጵያን የመመተን ግልጽ ዓላማ የያዘውን ይህንን የሽብር ቡድን የጥፋት ሙከራ ለማምከን በጋራ እንድንቆም መንግስት ጥሪውን ያቀርባል የሁሉም ኢትዮጵያውያን ጥያቄ መፍትሄ ማግኘት የሚችለው በሰላማዊ መንገድ ብቻ መሆኑን በመገንዘብ ዛሬም ነገም የሰላም አማራጭ የመጀመሪያ መፍትሄ እንደሆነ መንግስት ጽኑ እምነት አለው ሆኖም አሸባሪው የህወሀት ቡድን በትንኮሳው ከገፋበት ግን መንግስት ሀገር የማዳን ህጋዊ ታሪካዊና ሞራላዊ ግዴታ ስላለበት እርምጃ አስፈላጊውን ለመውሰድ ይገደዳል ይህንን ለማድረግ ደግሞ መንግስትና የጸጥታ ኃይላችን ከነሙሉ ብቃቱና ቁመናቸው በተጠንቀቅ ላይ ናቸው የመንግሥት ኮሚኒኬሽን አገልግሎት የኢትዮጵያ መዳከም የሚፈልጉ ታሪካዊ ጠላቶች ንብረት እንደሆነ የታመነ አውሮፕላን ለአሸባሪ ህውሀት ድጋፍ ለማድረግ የኢትዮጵያ የአየር ክልል ጥሶ ሲገባ በጀግናው የኢትዮጵያ አየር ኃይል ተመጥቶ መውደቁ ተገለጸ ሰራዊቱ የሀገር ሉላላዊነት ለማስከበር ከመቼም ጊዜ በላቀ ሁኔታ ዝግጁ መሆኑም ነው የተገለጸው ሰለሞን ጸጋይ ተጨማሪ የኢትዮጵያን መዳከም የሚፈልጉ ታሪካዊ ጠላቶች ንብረት እንደሆነ የሚታመን አውሮፕላን ለአሸባሪው ህወሀት ድጋፍ ለማድረግ የኢትዮጵያን አየር ክልል ጥሶ በመግባቱ በጀግኖ የኢትዮጵያ አየር ኃይል ተመጥቶ መውደቁን በሀገር መከላከያ ሰራዊት የመከላከያ ብረት ዘመቻ ና መምሪያ የመከላከያ ኃይል ስምሪት ኃላፊ ሜጀር ጄኔራል ተስፋ ያያለው ገልጸዋል ሰራዊቱ የሀገሩ ለዋላዊነት ለማስከበር ከመቼውም ጊዜ በላቀ ሁኔታ ዝግጁ መሆኑን ምን አይተናገሩት ሜጀር ጄኔራል ተስፋ ያያለው ለኢዚያ እንደገለጹት የኢትዮጵያ ታሪካዊ ጠላቶች ባለፉት ጊዜያት አሸባሪው ህወሀትን ጨምሮ ሌሎች ጸረ ኢትዮጵያ ኃይሎችን በመደገፍ አገር ለማፍረስ በርካታ ጥረት ሲያደርጉ ቆይተዋል የኢትዮጵያ ታሪካዊ ጠላቶች አሁን ላይም የሽብር ቡድኖችን በማገዝ ኢትዮጵያን የማፍረስ ከንቱ ሙከራ እያደረጉ መሆኑን የጠቆሙት በዚህም ትናንትና ምሽት ላይ የኢትዮጵያን መዳከም የሚፈልጉ ታሪካዊ ጠላቶች ንብረት እንደሆነ የሚታመን አውሮፕላን ለአሸባሪው ህወሀት ድጋፍ ለማድረግ የኢትዮጵያን አየር ከልጥሶ በመግባቱ በጀግነው የኢትዮጵያ አየር ኃይል ተመጥቶ መውደቁን ገልጸዋል በዚሁ እለት ወደ ሶስት ተኩል አካባቢ ወታደራዊ አውሮፕላን ጭነት አየር ክልል ጥሶ ሉዓላዊነትን ጥሶ ገብቶ አንዳንድ ድጋፎች ሊያደርግ የመጣ አውሮፕላን ነው ይሄ ደግሞ ሀገር ነው ሉዓላዊነት መድፈር ነው ስለዚህም እርምጃ ተወስዶበታል ማለት ነው ሜጀር ጄኔራል ተስፋ ያክለውም ላለፉት በርካታ ወራት ከፍተኛ ወታደራዊ ዝግጅት ሲያደርግ የቆዩ አሸባሪው ህወሀት ካለፉት ሁለት ሳምንታት ጀምሮ ሀይሉን ለውጊያ ሲያስጠጋ እንደነበር አንስተዋል በየጊዜውም ትንኮሳ እየከፈተ የሀገር መከላከያን ሲተነኩስ መቆየቱንም እንዲሁ በዚህም አሸባሪ ቡድኑ የተኩሳቁም አቁም ስምምነቱን ማፍረሱን ጠቅሰው የሽብር ቡድኑ እየላከ ያለው ጄሌ በሀገር መከላከያ ሰራዊትና በጸጥታ ኃይሎች በከፍተኛ ሁኔታ እየተመታ ነው ብለዋል ቡድኑ መንግስት የዘረጋውን የሰላም አማራጭ ከቁብ ሳይቆጠርና የሰላም ሂደቱ ቴክኒካሊ ይፈርሷል ብሎ መግለጫ በወጣ ማግስት ከሌሊቱ 11 ሰዓት ላይ በቆቦ ግራና ቀኝ ባሉ አካባቢዎች በዞብል ተራራ በቢሶበር በረና በወቶት ውጊያ መክፈቱን ገልጸዋል ከሌሊቱ 11 ሰዓት ጀምሮ ውጊያ ከፍቷል ውጊያው ቦታዎቹ በቆቦ ግራና ቀኝ ሆኖ ለጊዜው ውጊያ የተከፈተባቸው ቦታዎች በቆቦ ግራና ቀኝ በዞብል ተራራ የሚባል ቦታ አለ ወት ወት የምትባል ልዩ ቦታ አለች ከሷ ፊት ለፊት እንዲሁም በቢሶበር በአፋር መስመር ፊት ለፊት ማጥቃት ጀምሯል የኢትዮጵያን ለዋለዊነት ለማስደፈር የሽብር ቡድኑን የሚጋልቡ ኃይሎች ቢኖሩም የመከላከያ ሰራዊትና ኢትዮጵያን የሀገራቸውን ለዋላዊነት ለማስከበር በተጠንቀቅ መቆማቸውንም ጠቅሰዋል አሸባሪው ህወሀት ዳግም ስህተት እየሰራ መሆኑን የተናገሩት ሜጀር ጄኔራል ተስፋ ያለው ከዚያ አኳያ ሰራዊቱ የሽብር ቡድን ላይ የማያዳግም እርምጃ ለመውሰድ ዝግጁ መሆኑን ተናግሯል ኢትዮጵያን እንደተለመደው አንድነታቸውን ጠብቀው ከሰራዊቱ ጎን በመቆም ለሀገራቸው ለዋላዊነት መከበር የሚጠበቅባቸውን ድጋፍ እንዲያደርጉም ነው ጥሪ ያቀረቡት ዳግም ሶስተኛ ስህተት እየፈጸመ ነው ወያኔ ወያኔ መልሶ አላማውና ፍላጎቱን የሚያሳካበት ወቅትም አደለም አይችልምም ውጊያውም እንደከዚህ በፊቱ አደለም የምንቀጥለው በእኛ በኩል ሙሉ አቅማችንን እንደምንጠቀም መታወቅ አለበት ስለሆነም መላው ህዝባችን ከዚህ በፊት እንደነበረው ከሰራዊቱ ጎን መቆም አለበት በተለይ የአማራ ክልልና የአፋር ክልል ህዝብ ከዚህ በፊት እንደጀመረው አሁንም አንድነቱን አጠናክሮ አገርን የማዳን ስራ መስራት አለብን አሸባሪው የህዋት ቡድን በነበሩት የተኩስ አቁምና የሰላም ስምነት ሂደቶች ውስጥ ራሱ ለሰላምና ድርድር አዘጋጅቶ የማያውቅ ቡድን መሆኑ ተገለጸ ይህ የሽብር ቡድን ጦርነት ለመክፈስ ሲያደርግ የነበረውን ዝግጅት ካጠናቀ በኋላ ራሱ ጥቃ ከፍቶ ተጠቃው ሲል የተለመደ የሀሰት ጨወቱን እያሰማ ነው ዮሐንስ ፍሳ በዚህ ዙሪያ ዘገባ ነው አሸባሪ ህዋት አቅሞ የተዳከመ ሲመስለው የሰላም ዘማሪ ሆኖ ለመታየት ይሞክራል የትጥቅና ሌሎች መሰል አቅሞች የሞሉ ሰሞን ደግሞ ውስጥ ለውስጥ ራሱን ለጦርነት ሲያዘጋጅ ይቆይና በድንገት ጥቃት ይጀምራል የዚህ መሰሪ የሽብር ቡድን ጠባይ ሁልጊዜም ተመሳሳይና የጥፋት አካሄዶቹም የተጠኑ ናቸው የሰላም ተዋናይ መስሎ ከጀርባ ለጦርነት ሲሰናዳ ከቆየ በኋላ የተመቼ ጊዜ ሲያገኝ ጦርነት ይከፍትና ጥቃት ተፈጸመብኝ ብሎ ጩኸት የንቀሙኝ አይነት አካሄድን ሲከተል ተደጋጋሚ ጊዜ ታይቷል እርዳታ ተከለክለ አስፈላጊ የሆኑ የሰብአዊ ረዴቶች እየደረሱ አይደለም እያለ የአዞንባ ባስ የነበረው ይህ የሽብር ቡድን ቀድሞም ቢሆን እርዳታ ሳይሆን በእርዳታ ሰበብ የሚፈልገውን አይነት ትጥቅና ስንቅ ማሰባሰብ ነበርና አለማው የሚፈልገውን ካሟላ በኋላ ከሳምንት በፊት ተንኮሳዎችን ሞክሮ ራሱ መልሶ ተጠቃው ሲል ተደምጧል የነሐሴ ዘጠኙ ለየት የሚያደርገው በመግለጫ አይነት የተቀመጠው በተቀናጀ መልኩ በእኛ ሰራዊት ይዞታዎች ላይ የከባድ መሳሪያ ድብደባ ነው የተደረገው ሁሉም አይነት የከባድ መሳሪያዎች ናቸው ስራ ላይ ዋሉት ካያችሁት ነሐሴ ዘጠኝ ተፈጽሞ ነሐሴ 11 መግለጫ የምንሰጥበት ምክንያት ይህንን ማጣራት ስለምንፈልግ ነው የሰላም እድል አሟጠን ጨርሰናል ብለን ስናምን ከመተኮስ የሚከለክልን ሀይል የለም የሽብር ቡድን ለሰላም ቀናይ ነኝ እያለ የዓለም አቀፉን ማህበረሰብ በማደናገር በተለያየ መልኩ የሚፈለጋቸውን ሎጂስቲኮች ካሰባሰበ በኋላ ከመሬት ተነስቶ የሰላም ሂደቱ ፈርሷል ከዚህ በኋላ የተኩስ አቁም የሚባል ነገር የለም ብሎ በቅርቡ መግለጫ ማወጥቶ ነበር ሆን ተብሎ በተደረገ እንቅስቃሴ ለሰላም የሚዘምረው ወገን የእኛን ሰራዊት ይዞታዎች በመድፍ መደብደብ ጀምሯል። ነገ ከነጎዳ ግልጽ ወረራ የማይጀምርበት ምክንያት የለም የተኩስ ማቆም ጊዜያዊ ስምምነቱ ቴክኒካ ፈርሷል ከስልጣኑ ውጭ የትግራይ ህዝብና የትግራይ ወጣት ህይወት ደንታ የማይሰጠው ስግብግብ የሽብር ቡድን የተኩስ አቁምና የሰላም ስምምነት ተደርጎ እንኳን ከጀርባ ወጣቱን በግድ እያፈሰ ለዳግም ጦርነት ሲዘጋጅ እንደነበር እማኞችም ገልጸው ነበር በተለያዩ የትግራይ አካባቢዎች አፈሳ አፈሳ ነው ይህን አፈሳ የሚያካሂደው አሁን የሆነ የክተት ጥሪ አለ አሁን በክልሉ ማለት ነው የጦርነት ክተት ጥሪ አለ ይሄ ደግሞ ከላይ ከህወሀት ጽፈት ቤት ነው የሚወርደው ትእዛዙ ማለት ነው ከዛ ካድሬዎች አሉ ካድሬዎች እነዛ ካድሬዎች ደግሞ ወደ ለክተት ጥሪው ማምጣት ያለባቸውን የቁጥር ኮታ ተሰጥቷቸዋል አሁን ለምሳሌ አንድ ካድሬ ከኪሃ ይህን ያክል ወጣት ማሳት ፋለበ ከየኔ ያክል ወጣት ደግሞ ከወቅሮ ክል ተውላሉ የኔ አክል ወጣት ማምጣት አለብህ ከተባለ ያን ቁጥር ለማግኘት ብሎ በአፈሳ ይሄድበታል የአፈሳ ካልተሳካ ደግሞ ተሳካ ወላጆችን አስጨንቆ ልጆቻቸው ወሬት እንደላኩ ከዛ ያን ነገር ካልተናገሩ ተናገሩ እስከ 50 ሺህ ብር የሚቀጥበት ሁኔታ ነው እየሄደ ያለው አሸባሪ ህወሀት ከዚህ ቀደም ራሱ በለኮሰው ጦርነት በሺዎች የሚቆጠሩ የትግራይ ወጣቶች ካስጨረሰ በኋላ ምንም አይነት ትምህርት ባለመውሰድ አሁንም ጊዜ ወስዶ ሲዘጋጅበት የነበረውን ጦርነት ጀምሮታል ይሁን እንጂ ጅራፍ ራሱ ገርፎ ራሱ ይጮኋል እንደሚባለው የተለመደ የለበጣ ተጠቃው ጩኸቱን ራሱ በሚዘውራቸው መገናኛ ብዙሀን በሰበር ዜናነት በመልቀቅ የትግራይን ህዝብ ለሌላ ዙር ዳግም እልቂት እንዲማገድ ፈርዶበታል ት ሆነው የመግቢያ ትኬት የሚገዙበት ቀላልና ፈጣን አማራጭ በሲቢኢ ብር ከነሐሴ 14 እስከ ጳግሜ 5 በኤግዚቢሽን ማዕከል የሚካሄደውን የአደኝ ቁጣጣሽ 2015 ኤግዚቢሽንና ባዛር መግቢያ ትኬት በሲቢኢ ብር ይቁረጡ ወዳጆም ትኬቱን በመቁረጥ በቀላሉ ማጋራት ይችላሉ።እንኳን ለአዲሱ ዓመት አደረሰን የኢትዮጵያ ንግድ ባንክ የአዴን ቁጣጣሽ 2015 ኤግዚቢሽን ባዛር የፕላቲኒየም ስፖንሰር የኢትዮጵያ ንግድ ባንክ ሁሌም የሚጠማመኑበት ባንክ አሸባሪው የህወሀት ቡድን የቶኩስ አቁምና የሰላም ስምነት ሂደቶችን ችላ ብሎ ኢትዮጵያ ለዳግም ኪሳራ ለመዳረግ ጦርነት መክፈቱ ይታወቃል በአሸባሪ ህወሀት ምክንያትም የተከፈተው ጦርነት ለብዙን ዜጎች ሞት ኢትዮጵያን በቢሊዮኖች ለሚገመት የሀብት ውድመትና ኪሳራ የዳረገ ቢሆንም ዛሬም ይህኗ ዙሪት ለመድገም ህወሀት ጦር ሰብቋል ኮሰም ብርሃኑ ጭማሪያል ነው ኢትዮጵያ የነበረችበትን የሰላም መንገድ እጅጉን የቀየረና ሙሉ ለሙሉ በሚባል ደረጃ በሰሜኑ ሀገሪቱ ክፍል ጦርነት የቀሰቀሰ ክስተት ጥቅምት 24 2013 ምሽት ጀግናው መከላከያ ሰራዊት ከ 2 ዓመታት በላይ የሀገር ድንበረን በመጠበቅ ዋጋ ሲከፍልላቸው ከነበሩ ህዝቦች አብራክ በወጡ በአሸባሪ ህዋት ታጣቂዎች ከጀረባው መወጋት ደግሞ የጦርነቱ መነሾ ነበር ኢትዮጵያን ብሎ የቆመና በመንደር አጥር የታወረ አላማውም ግቡም ግዝፈቱም የተለያየ ነውና የኢትዮጵያ የጀርባ ጥንት የሆነው መከላከያ ሰራዊት የታሰበለትን ሰባብሮ የአሸባሪውን ጦር በትንትኑን አወጣ ለወራት የትግራይ ክልልን በጊዜያዊ አስተዳደር ያስተዳደረው መንግስት በመቶ ቢሊዮኖችን ብር በማፍሰስ ማህበራዊና ኢኮኖሚያዊ መስተጋብሮች በክልሉ እንዲመለሱ አድርጓል በዚህም ታዲያ የጀግናው መከላከያ ሰራዊት አባላት ዋጋ የከፍሉበት ወቅት ነበር የትግራይ ህዝብ እንዲያርስና እንዲያለማ እንዲሁም ለራሱ የጥሞና ጊዜ በመስጠት ከፖለቲካ ስብራት አልፎ ወደ ጦርነት ያስገባውና ዋጋ ያስከፈለውን የአሸባሪውን ህወሀት ስብስብ እንዲያይ በማሰብ ትግራይ ክልልን ለቆጣ እነዚህ ተበት ነው ከህዝብ ጋር ተቀላቅለው ሲቪል በመምሰል ሲኖሩ የነበሩት ታጣቂዎችና አመራሩም የመከላከያ ሰራዊት ከክልሉ መውጣትን ተከትሎ ብቅ አሉ ለትግራይ ህዝብ አርሰ ራስህን መግብና ስለ ቆም ብለ በጠመንጃ አፈሙዝ ቀምተው እኩይ የጥፋት ዓላማቸውን የደገፉትንና ለጦርነቱ እንቢ ያሉትን ጨምረው በጅምላ ሁለት ሳምንታትም ብቻ የጦር ስልጠና ነው ለጦርነት አዘጋጇቸው የመጀመሪያው የጥፋት ጉዞም የአማራና አፋር ክልልን በመውረድ ተጀመረ በክልሎቹ ለውራት የቆየው ጦርነት ታዲያ ብዙሀንን ለሞትና ለመፈናቀል በቢሊየን ብር የሚገመት የመሰረተ ልማት ውድመት እንዲሁም ማህበራዊና ኢኮኖሚያዊ ኪሳራዎች የዚህ ወረራ መገላጫዎች ናቸው ከዚህ የከፋው ደግሞ ህዝቦች ላይ ደረሰው ስለ ንቦና የጫና ነው ዜጎች እንደ ቤተሰብ ሞተዋል እንደ ቤተሰብም ተቀብረዋል እንግዲህ እንደምታውት ቤቱንም አፍርሶታለኝ በከባድ መሳሪያ ነው ከወደ ጣራውን የገባው እዛ በሰአቱ እንግዲህ ሰኞ የጀመረ ቋቅሚ አራት ላይ ሀሙስ ነው እንደዚህ የወደቀብና ሰአት አካባቢ በቃ እንዳለ ቤተሰቦች እናት አባቶቼ ልጅም ወንድሜም የህቴ ልጅም እዚህ ሳሎን ላይ ነው የፈጃቸውኝ ሰባት ናቸው የሞቱትኝ ውስጥ ላይ ግን አንድ ስድስት ምንሆን አለነ ሁለት ጎረቤቶቻችን ናቸው አምስቶቹ ግን እኛ ቤተሰቦቹ ነን እናት አባቶች ና ወንድሜ ልጅ የህቴ ልጅ ነበር እንደዚ እንትን ያላቸው ሀርብን ለን ቅዳሜ ተቀበሩልን ይሁላ አልፎም በድጋሚ አሸባሪ ውዋት ሽንፈትን ከተከናነበ ና ከወረራቸው የአማራና አፋር ክልል አካባቢዎች በጅግ መከላከያ ሰራዊት ከተቀጣ በኋላ ወደ ትግራይ ክልል ፈርጥቷል ይህን ተከትሎ ከመቼውም ጊዜ በላይ ለሰላም ትኩረት የሰጠው መንግስት ብዙ የሰላም መንገዶችን ለመክፈት ጥረት ቢያደርግም ለኢትዮጵያ የዘመን እና ሸክም የሆነው ህወሀት ግን ካለ ጦርነት መኖር አይችልምና ዛሬም ጦርነት ከመጎሰም ባለፈ ጦርነት በመክፈት ብዙ የሰላም በሮችን ዘግቷል። ህዝብን ማኅበራዊ ረፍት በመንሳትና ተወልዶ ባደገበት የጥላቻ ፖለቲካ መምራት የሽብር ቡድኑ ባህሪ ስለመሆኑ ማሳያ ታዲያ በፖለቲካ ፍላጎት ልዩነት ስበብ አጎራባች አካባቢዎችን በመውረር የወጋው የአማራና አፋር ህዝብን ቢቀር እንኳን እቆምለታለሁ የሚለው የትግራይ ህዝብን በአፈሙዝ መግዛት ከጀመረ ሰንብቷል ዛሬም ጦርነት በመጎሰም ኢትዮጵያን ለሌላ ኪሳራና ለሌላ አልቂት ለመዳረግ ህወሀት ጉዞውን ጀምሯል አሸባሪው ህወሀት ታዲያ ግብሩም ክብሩም የሚኖረው በጦርነት ውስጥ ነው የሚለውን አመክንው የሚያሳየው ደግሞ የሰላም መፈጠር ሽንፈት መሆኑን የሚገልጹ አሁናዊ የሽብር ቡድኑ እንቅስቃሴዎች ስለመሆናቸው ብዙሀንን ያስማማል ኢትዮጵያ ለአፍሪካዊ ችግሮች አፍሪካዊ መፍትሄ ያስፈልጋቸዋል በሚለው ጠንካራ አቋሟ የሰሜኑ ጦርነት በአፍሪካ ብረት በኩል እንዲፈታ ጥረት እያደረገች ቢሆንም በህዋት የሽብር ቡድን በኩል የሰላም ፍላጎት እንደሌለ ተገለጸ ቡድኑ በተለያዩ መግለጫዎቹ ህብረቱንና የህብረቱን ልዩ መልክተኛ በማጣጣል ስራ ላይም ተጠምዷል ተስፋዬ ያለው አሸባሪው የህወት ቡድን ከቀጠለበት ሀገር ማፍረስ ህኩ ተግባር ወደ ልቦናው ተመልሶም የሰላም መንገዶችን እንዲከተል የፌዴራል መንግስት በተደጋጋሚ ጊዜ የሰላም ጥሪዎችን ሲያቀርብ ቆይተዋል ይህ መሰል የሰላም መንገድ ከጦርነቱ ጅማሬ በፊትና በጦርነቱ መሀል እንዲሁም ድረ ጦርነት አካባቢ በርካታ ሙከራዎች ሲደረጉ እንደነበር ይታወሳል ይህንን የሰላም ጥረት ለማጠናከርና ከመፍትሄ ላይ ለመድረስ ደግሞ መንግስት የአፍሪካ ህብረት ሚናውን በመውሰድ የሰላም ሂደቱን እንዲመራ ከስምምነት ላይ ደርሶ የአፍሪካ ህብረትም ልዩ መልእክተኛ እስከመመደብ ደርሰዋል የሰሜኑን ጦርነት በሰላም መንገድ ለመፍታት በሚል በህብረቱ የተሾሙት የቀድሞ የናይጄሪያ ፕሬዚዳንት ኦሊሴንጎ ባሳንጆ ወደ መቀሌ በተደጋጋሚ ጊዜ ተጉዘዋል በዚያም ከሽብር ቡድኑ መሪዎች ጋር በተለያዩ የሰላም አማራጮች ላይ ውይይት ማድረጋቸው የቅርብ ጊዜ ክስተት ነው ከነዚህ ተደጋጋሚ የሰላም ውይይቶች በኋላ የተለያዩ መግለጫዎችን የሚሰጡት የቡድኑ መሪዎች ግን አፍሪካ ህብረትንና የህብረቱን ልዩ መልክተኛ ጭምር በማጣጣል ስራ ላይ ተጠምደዋል በተለይ ደግሞ የሽብር ቡድኑ አፈቀላጤ ጌታቸው ረዳም ለአፍሪካ ህብረትና ለልዩ መልክተኛው ያለውን የተጋነነ ንቀት በተለያዩ መ መንገዶች ይፋ በማድረግ ላይ ይገኛል ከሰሞኑም ዘአፍሪካን ሪፖርት በተሰኘ መጽሔት ላይ ሰፋ ያለ ጽሁፍን ያጋራው ጌታቸው ረዳም እድሜ የጠገቡንና ግዙፉን የአፍሪካ ህብረትን ሰላም ለማምጣት አቅም የሌለው ተቋም ነው በሚል እስከ መወረፍ ደረጃ ደርሷል የአፍሪካ ህብረት ለትግራይ ክልል ሰላም ማምጣት አይችልም በሚለው ጽሁፉ ህብረቱን በወገንተኝነት ለመክሰስ ምክንያቶችን ከመደደሩ በተጨማሪ የህብረቱን ሊቀመንበር ሙሳፋኪ መሐማትን ጭምር በስፋ ሲከስበት ይስተዋላል ኢትዮጵያና አፍሪካውያን በመሰረቱት ግዙፍ ተቋም በአፍሪካ ህብረት በኩል ችግሮቿ እንዲፈቱ ኢትዮጵያ ያላት ጥቃትን ጠንካራ ፍላጎት በተደጋጋሚ አቋሟን አድርጋለች ይህም ኢትዮጵያ ለአፍሪካ ችግሮች አፍሪካዊ መፍትሄ የሚለውን እምነቷን በተግባር ለማረጋገጥ የሰሜን ኢትዮጵያው ችግርም በዚሁ ሂደት እንዲፈታ ከውሳኔ ላይ ደርሳለች ኢትዮጵያ ለአፍሪካ ህብረት ጠንካራ እምናት ያላት መሆኑና መሰል ውሳኔዎች መወሰኗ ለሽብር ቡድኑ አመራሮች ሰላም የሰጣቸው አይመስልም ለዚያም ይመስላል የቡድኑን አፈቀላጤ ጨምሮ ሌሎች አመራሮች ባገኙት መድረክ ሁሉ ከህብረቱና ከልዩ መልእክተኛው በተቃራኒ በስም ማጥፋት ዘመቻ ላይ የተጠመዱት እርግጥ ነው የፌዴራል መንግስት ለሰላማዊ መፍትሄ በርካታ ስራዎችን እያከናወነ ቢሆንም ከህወሀት በኩል ግን መሰል ፍላጎት እየተንጸባረቅ አይደለም መንግስት የሰላም ኮሚቴ በማዋቀር ጭምር የቅድመ ዝግጅት ስራዎችን እያከናወነ ባለበት በዚህ ወቅት እንኳን በቡርኑ በኩል ተደራዳሪዎችንም ሆነ ጊዜና ቦታን ይፋ ማድረግ አለመፈለጉ ለውይይት ዝግጁ አለመሆኑን አንዱ ማሳያ ሆኗል የተኩስ ማቆም ጊዜያዊ ስምምነቱ ቴክኒካሊ ፈርሷል አሁን ላይ ደግሞ ቡድኑ ከሰላምና ውይይት በተቃራኒ የጦርነት ጉሰማ በማድረግ ወደ ሰገባው እንዲመለስ የተፈለገውን አውዳሚ የጦርነት መንገድ ዳግም ለመጀመር በመንቀሳቀስ ላይ ይገኛሉ የአሸባሪው የህዋት ኃይሎች ከወንጀል ተጠያቂነት የማምለጥ ፍላጎታቸው ለማሳካት የሰላም አማራጮችን እንደማይቀበሉ በተግባር እያሳዩ ናቸው ለዚህ ትልቅ ማሳያ ሆነው የሚቀርበው ደግሞ የሽብር ቡድኑ የቀረበውን የሰላም ጥሪ ወደ ጎን በማለት ትኩረቱን ጦርነት ላይ ማድረጉ ነው ንብረት የተሆነ ጀማሪያ ነው የአሸባሪው የህዋት ኃይሎች ሀገር እየመሩ በነበረበትና በኋላማ ሀገሪቷን ወደ ጦርነት በማስገባት ኢትዮጵያን ያቆሰሉ ወንጀሎችን ፈጽመዋል ህወሀት ስልጣን ላይ በነበረበት ወቅት ስልጣኑን ለማስጠበቅ በርካቶችን ያለ ወንጀላቸው በማሰር በሰብአዊነት ላይ በደል ሲፈጽም እንደነበረ በርካቶች ተመልክተውታል ህወሀት ስልጣን ላይ ያለ መንግስታዊ ሽብርተኝነትን የሚደግፍ ነበር ይህን ሀሳብ ከዚህ ቀደም ለኢቲቪ ሀሳባቸውን የሰጡ የህግ ባለሙያ ያጠናክሩታል አሁን ላይ ኋላ መለስ ብለን ስናይ በተለያየ ጊዜ የፖለቲካ ዓላማውን ለማስፈጸም ሰዎች ላይ ሽብርና ፍርሃትን ለመፍጠር ስቴት ስፖንሰር ሆነ ወይም ደግሞ በመንግስት የተቀነባበረ የሽብር ተግባር በህዝብ ውስጥ ሲፈጽም እንደነበረ የምናውቀው ነው አዲስ አበባ ከተማ ውስጥ የተፈጠሩ የቦምብ ፍንዳታዎች አሁን ላይ በሚወጡ መረጃዎች ራሱ ህወት ሲያቀናብራቸው የነበሩ እንደሆነ የምናውቀው ነው የሀገሪቱን ሀብት በሙስና ሲመዘብር እንደነበረ የሚያሳዩ መረጃዎችም ተደጋግመው ሲወጡ ሁሉም ተመልክቷል አሸባሪው ህይዋት ከስልጣን ከተወገደ በኋላ ደግሞ ወደ ውጊያ በመግባት ሀገርን ሲጠብቅ የነበረ ሰራዊትን በማጥቃት ሰብአዊነትን የሚፈትን ወንጀል ፈጽሟል በኋላ ላይ ደግሞ በአማራና አፋር ክልሎች ወረራ በመፈጸም የጅምላ ጭፍጨፋ አስገድዶ መድፈር እንዲሁም የሀብት ዝርፊያና ውድመት ወንጀሎችን የፈጸም ኃይል ነው እነዚህን ሁሉ ወንጀሎች የፈጸሙት የአስቸባሪ ህወት ኃይሎች ተጠያቂ እንደሚሆኑ ያውቁታል ከዚህ ለማምለጥ ደግሞ ምርጫቸውን ሌላ ዙር ጦርነት ላይ አድርገዋል የተኩስ ማቆም ጊዜያዊ ስምምነቱ ቴክኒካ ፈርሷል የሽብር ቡድኑ ህወት የቀረበውን የሰላም ጥሪ ወደ ጎን በማለት ትኩረቱን ጦርነት ላይ ማድረጉ ሰላም ሲረጋገጥ ሊመጣ ከሚችለው ተጠያቂነት ለመራቅ አስቦ ነው ካለ ጦርነት ሰርቫይ ማድረግ አይችልም ምን አይዲዮሎጂ ኖሮትስ ምን ሳድርጎ እስካሁን ስ የመጣበት መንገድ ቢገመገምስ የህወትስ በአንድ ቀን አንቅሮም ተፋው ነበረ ያ ድል ስለሌለ ጠርንፎ ስለሚያስቀምጠው እንዲሁም ቅድም እንዳነሳቸው አልሻባብ ከባድ የሆነ ፕሮፓጋንዳ የሚጠቀማል አሁን ባለው የዓለም ቴክኖሎጂ የደረሰበት ደረጃ በጣም ቀላል ሆኖለታል እነ ትዊተር እነ ዩትዩብ እና በጣም ተቆጥሮ ማያልቁ የመገናኛ ዘዴዎች አሉ በዛ ምክንያት ህዝቡ በአንድ አቅጣጫ እንዲያስብ የማድረግ ችሎታ አለው እድሉ አለው እንደ ድሮ ጃም አድርገህ ትግራይ ሚዲያ ውስጥ ጃም ስለተደረገ ህዝቡ ያንን የተሳሰተ ፕሮፓጋንዳ እንዳይሰማ ማድረግ አትችልም ቴሌቪዥን አይደለም አሁን ከባድ ይሄንን አልሻባብ የሚጠቀምበት ነው በነገራችን ላይ ወጣቱ ተደራሽ እንዲሆን ያደረገው አልሻባብ በትዊተር እና በጣም ስሜ ቀዝቃሽ በሆኑ በየጊዜው በሚወጡ የሽብር ዘፈኖች ነው ህወትም በተመሳሳይ ወጣቶቹ ዘፈን ይሰራሉ አሁንም ተዋጋ ይሉታል አሁንም ጀግና ህዝብን አንተ የተለየ ህዝብን ይሉታል እና ህወት ለመኖር የሚችለው በእንደዚህ አይነት ሲስተም ውስጥ ነው ኢትዮጵያ ሰላም ስትሆን እንደ ህወሀት ያሉ አሸባሪ ኃይሎች ይጠፋሉ ለዚህ ይመስላል ህወሀት አውዳሚ ጦርነትን ምርጫው አድርጎ የቀጠለው ለዚህ ትልቅ ማሳያ ሆኖ የሚቀርበው የፌዴራሉ መንግስት ለሰላም ካደረገው ጥረት ግማሽ ያህሉን እንኳ በህዋት በኩል አልታየም ይህ ማለት ደግሞ አሸባሪው ህወሀት በንጹሐን ጉዳት የወንጀል ተጠያቂነቱን ለመደበቅ ከሰላም ይልቅ ጦርነትን ዋነኛ አማራጭ አድርጓል ማለት ነው ሚድሮክ ኢንቨስትመንት ግሩፕ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በአጋርነት እንደሚሠራ ገለጸ የሚድሮክ ኢንቨስትመንት ግሩፕ ዋና ስአስፈጻሜ አቶ ጀማል አህመድ ኢቢሲ አዲስ ያስገነባ ያለውን ህንጻም ጎብኝተዋል ወይን ሸት ለጃኔት ተጨማሪ ያላት የሚድሮክ ኢንቨስትመንት ሩፕ ዋና አስራ ስራስፈጻሜ አቶ ጀማል አህመድ ኢቢሲ በሸጎል ያስገነባ የሚገኘውን ህንጻ ጎብኝተዋል በለውጥ ሂደት ውስጥ ያሉት የኢትዮጵያ ብሮድካስቲንግ ኮርፖሬሽን ና የሜድሮክ ኢንቨስትመንት ግሩፕ የሚደነቁ ተግባራትን እያከናወኑ እንደሚገኙ ዋና ስራ አስፈጻሚ ገልጸዋል ደረጃውን የጠበቁ ስቱዲዮዎችን ያካተተው አዲሱ የኢቢሲ መስሪያ ቤት ህንጻ ግንባታ ሂደትን አድንቀዋል አሁን ለኢቢሲ ደግሞ ሪፎርሙን አጠናክሮ በተለይ አለም አቀፍ ሚዲያዎችን አሜን አትላንታ የሚባል ከተማን ለመጎብኘት እድል ያለው ሰው ሲንን ይጎበኛል እንዲሁም ላይ አልጀዚራን መጎብኘት ይችላል ከነሱ ስቱዲዎች የሚመጣጠን ስቱዲዎች እየተሰሩ መሆኑ ሁለተኛ እነሱ የሌላቸው የመልካ ምድር ጸጋ ያለበት ቦታ ስለሆነ ያለው አዲስ አበባ ካሏት ከቀሯት አነስተኛ ጫካዎች ኢንዲጂነስ ጫካ ባለበት አካባቢ ቅርጌ ስር የተገነባ ነው እና ያንን ጸጋ ተጠቅሞ እሱ አልምቶ የኢቢሲ ሰራተኞችን ምርታማነት የሚያሳድግ ትልቅ ስራ ይበል የሚያሳይ ነው በመጎብኘቴ ደግሞ በጣም ተደስቻለሁ ኢቢሲ ና ሚድሮክ የሀገር ሀብቶች ናቸው ያሉት አቶ ጀማል አህመድ የተቋማቱ አጋርነት ተጠናክሮ እንደሚቀጥል ተናግረዋል አሁን ላይ በ2015ም አብረን ለመስራት ስምምነት ላይ ደርሰናል ገና ውሉ በኛ የህግ ባለሙያዎች በኢቢሲ የህግ ባለሙያዎች እየታዩ ይሁን እንጂ ስለዚህ አብረን የምንሰራ ይመስለኛል በዘላቂነት ኢቢሲም ለሀገር ነው እኛም ለሀገር ነው የምንሰራው የሜድሮክ ኢንቨስትመንት ግሩፕ ከሪፎርሙ በኋላ በተጠናቀቀው በጀት አመት 267 ቢሊዮን ብር የሽያጭ ገቢ እንዳገኘም አቶ ጀማል ጠቁመዋል የማህበራዊ ሀላፊነትንም እየተወጣ እንደሚገኝ ተናግሯል አምና ስንዘጋ 13 ከሚድሮክ ኢትዮጵያ ጋር 15 ቢሊዮን ነበረ አጠቃላይ ሽያጩ ያንን ነው እኛ አሁን 267 ቢሊዮን ያደረስ ነው ገቢያችን የሽያጭ ገበያችን በማደጉ ትርፋችን በጣም አድጓል ትርፋችን በማደጉ ለማህበራዊ ግዴታ የምናወጣው በጣም አድጓል ወደ ሁለት ቢሊዮን ብር አካባቢ ነው ፕሮጀክትም ላይ ያሉ የተፈጸሙም የማህበራዊ ብቻ ስራ እየሰራን ያለ ነው ዘንድሮ ወደ አምስት ነጥብ ስድስት ቢሊዮን ነው ኢቢሲ በሻጎሌ እያስገነባው በሚገኙ ስፍራ የሜድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና ስራ አስፈጻሚ ከአቶ ፍሳይ ታገሱ ጋር አረንጓዴ አሻራቸውን አኑረዋል በካ ክፍለ ከተማ በ ቀናት ውስጥ የተከናወኑ ስራዎች ውጤታማ እንደነበሩ ተገለጸ ከክፍለ ከተማው ወጣቶችና ባለሀብቶችን በማሰባበር ያከናወናቸው የቤት እድሳት ከመኖሪያነትም ባለፈ ሰርቶ ለመለውጥ እንዲያግዙ ተደርገው መሰራታቸው ተገልጿል መሐመድ አልቃድር ትጭማራለሁ እኒህ አባት ደምሴ መሪ ይባላሉ ኑሯቸው ቤካ ክፍለ ከተማ ወረዳ አምስት አካባቢ ነው ትላንት ብርቱ በነበሩበት የወጣትነት ዘመናቸው ለሀገራቸው ብዙ የሆኑላት አባት ናቸው አባባ ደምሴ ከአመታት በፊት የኖሩበት ቤታቸውን ጎረቤቶቻቸው ሲያስታውሱ ጧሪ ልጅ ቢኖራቸው ያስባለ እንደነበር አጫውተውናል የዕድሜ ባለጸጋው አባባ ደምሴ በወጣትነት ዘመናቸው ከ ዓመት በላይ በቤተ መንግስት በተለያዩ ስፍራዎች አገልግሎትን የሰጡ አባት ናቸው ቤተ መንግስት አው ስንት ዓመት ሰሩ ስንት ዓመት ሀያ አመት ይሆነኛል ብርቱነታቸው በዕድሜያቸው ምክንያት ቢሸሻቸውም ከጎናቸው የሚያበረታቸው ሰው ለማግኘት አልተቸገሩም ወይዘሮ ሽብሬ ከአባ የማትጠፋ ተንከባካቢያቸው ናት የካ ክፍለ ከተማ ወጣቶችና ባለሀብቶችን በማስተባበር የቤት እድሳት ሲያከናውን የኒህ አባት ቤትም ለእድሳት በቅተዋል የሚንከባከባቸውም የለም ምንም የለም በቃ በማርጀታቸው ተጎድተው ነበር ቤቱ ላይ በጣም ከባድ ነበር በጣም ከሚገባው በላይ ግርግዳ ይሁን ግማሽ ግማሹ የለም ዙሪያው ጣራውም እንደዛው በቃ ድቅ ብሎ አቅምም የለም እሳቸውም ማጋ የለም እኔ ጋማ አቅም የለም ግን ሁሌ ፈጣሪ እየጠየኩት ነበር የሆነ ሆኖ እሱ በፈቀደ ቀን ው ተስተካክሎ ለዚህ በቃ እሳቸውም ህይወታቸው እያሉ ይናዩ እኔም ደስተኛ ነው። በክፍለ ከተማው ሌሎች የቤት እድሳት ተጠቃሚዎችም ቤታቸው በመታደሱ የፈጠረባቸውን ስሜት እንዲህ አጋርተውናል ተሰርቶ እንዲህ ስናየው በጣም ደስ ብሎናል ዝናብም ፀሐይ ብርድ ሳይሉ ሰርተዋል በጣም እናመሰግናቸዋለን ሰሪዎችንም ማለት ነው ቤታችን የወዳደቀ ነበረ መጀመሪያ ማለት እና ቤቴም የወደቀ ነበረ ከላይ ላይ እግዚአብሔር ይስጣቸው አሁን ደስተኛ በተሰራው ነገር በጣም ከእንደገና ድጋሚ የተፈጠርኩ ነው ይመስለኝ በኢካ ክፍለ ከተማ ከታደሱ ቤቶች መካከል ጥቂቶቹ ከመኖሪያነትን ባለፈ ሰርቶ ለመለወጥ እንዲያግዙ ተደርገው መሰራታቸው ተገልጿል ነባር ይዞቶን ስታየው በጣም የሚያሰቅቅ ሰው ይኖራሉ ብለህ የማታስብበት ቦታ ነው የነበረ ይ አሁን እዚህ ላይ የነበሩ ሰዎች በአንድ ከፍ ሱቅ አድርገው የሚንቀሳቀሱ ጉሊት ቲማቲም ሽንኩርት ምናምን የጉሊት ስራ እየሰሩ የሚኖሩ ዜጎች ነበሩ እዚ ላይ አሁን በዚህ አይነት መንገድ ነው በኋላ ሱቁን መልሰ ለሱቅነት በምትመች መንገድ ህይወታቸውን ቤትም ጭምር ሳይሆን ሰርተው ደግሞ የሚለወጡበትን መንገድም ጭምር ነው ሰርተን እየሰጠናቸው ያለንና በኤካ ክፍለ ከተማ በ60 ቀናት ውስጥ ከ389 በላይ ቤቶች እድሳት የተከናወነ ሲሆን በከተማ ግብርና ልማትና ከተማ ማስዋብም ውጤታማ ስራዎች መሰራታቸው ተገልጸዋል። መሰረታዊነት ገጽታቸውን የቀየርንበት ካሁን በፊት በጣም የገረጡ ሳቢ ያልነበሩ ሳርም የሌላቸው አበባም የሌላቸው አደባባዮች ነው የነበሩት እነዚህም በመሰረታዊነት ሊቀይር የሚችል ተግባሮችን ያከናወንበት ሁኔታዎች እንዳሉ ማየት ይቻላል ማለት ስራው በከተማ ደረጃ ከዚህ በፊት በይበልጥ ተግባራዊ ስላላደረግ ነው ግንዛቤውንም እያሳደግን ስንሄድ ሰው በግቢ ውስጥ ቀለል ባለ ቴክኖሎጂ መጠቀም የሚያስችልበትን የመጀመሪያ ስራ ነው እየሰራ ነው ያለ ነው ይሄ ከዚህ አንጻር ስንመለከት በአቅራቢያው በተለይ ለዚህ ኮስት የሚያወጣውን የትራንስፖርት ኮስት ወጪ እዛው እየቀነሰ የሚሄድበት በግቢ ውስጥ ፍሬሽ የሆነ ነገር የጓሯ ትክልት እንዲያገኝ ያደረግንበት ትልቅ ኦፖርቹኒቲ ፈጥረንለታል በአዲስ አበባ በ ቀናት ውስጥ በተከናወኑ ስራዎች ለቀጣይ የፕሮጀክት ስራዎች ልምድ የተገኘባቸው መሆናቸውም ተገልጿል 嗯嗯 <noise> ከአንድ ምዕት ዓመት በተሻገረ የአገልግሎት ዘመናችን የሀገራችን አጠቃላይ የኢኮኖሚ እድገት በማገዝ የላቀ አስተዋጽኦ አበርክተናል በረጅም ዓመት ልምዳችን ታግዘን አዋጭ የልማት ብድሮችን በመስጠት ለብዙ ተቋማትና ፕሮጀክቶች ስኬት አይነተኛ አጋርነታችንን አስመስክረናል በሊዝና ፕሮጀክት ፋይናንስ ላይ የተመሰረተ ብድር መስጠታችን ደግሞ መለያችን ነው አገልግሎታችንን ቀልጣፋና ተደራሽ ያደረጉ ዲስትሪክቶችና የቅርንጫፍ ጽፈት ቤቶች በመላው ሀገሪቱ ስትራቴጂካዊ ቦታዎች አሉን ከውጭ ምንጮች ለአገር ልማት የሚመደበውን ገንዘብ ለታለመለት ዓላማ በማድረስ ዋነኛ የብድር መተላለፊያ ተቋም ሆነናል በተለይ የውጭ ምንዛሬ ለሚያስገኙ ለግብርናና የግብርና ምርቶች ማቀነባበሪያዎች ፋብሪካዎች እንዲሁም ለማዕድን ኢንዱስትሪዎች የኢንቨስትመንት ብድር እንሰጣለን የፈጠራ ሀሳቦችንም ፋይናንስ እናደርጋለን የምንሳተፍባቸው ፕሮጀክቶች ለአካባቢ ጥበቃ ትኩረት መስጠታቸውንም እናረጋግጣለን የኢትዮጵያ ልማት ባንክ የውጭ ዜና በቻይና የአየር ንብረት ለውጥን ተከትሎ በተከሰተው ኃይለኛ ድርቅ በዓለም ሶስተኛ ረጅም ወንዝ ያንግቲዝ በከፍተኛ ሁኔታ መቀነሱ ተገለጸ ድርቁ ባሳደሩ ተጽዕኖውም የአገሪቱ ወንዞች ውሃ መቀነስን ተከትሎም የኤሌክትሪክ ኃይል ማመንጨት አቅምም መዳከሙ ተነግሯል ይህን ተከትሎም የቻይና መንግስት የሀገሪቱ ዜጎች ኤሌክትሪክ ኃይል በቁጠባ እንዲጠቀሙ ትእዛዝ አስተላልፈዋል የቻይና ትልቋ ከተማኖቹ ሻንጋይ ታዋቂ የሆነውን የውሃ ማስዋቢያ መብራት እንዲቆሙም አድርጋለች ባልጻሩ የሉዛ ከተማ ደግሞ ማታ ማታ የመንገድ ላይ መብራቶች እንዲጠፉ መደረጉ ተነግሯል ከያንግቲዝ ወንዝ በተጓዳኝ ቻይና ከብዙ አመታት በኋላ ባሰናገደችው ከፍተኛ ድርቅ በሀገርቱ ካሉ ትልልቅ አይቆች መካከል አንዱ የሆነው ፑያንግ ሀይቅ መጠኑ እንደቀነሰም ተገልጿል በያንግቲዝ ወንዝ ተፋሰስ አቅራቢያ የክረምቱ ዝናብ በታሪክ ደርፒያን አቆጣጠርም ከ961 በኋላ በከፍተኛ ሁኔታ እንደቀነሰም የሀገሪቱ ሀብት ሚኒስቴር ማስታወቁን የዘገበው ቢቢሲ ነው በሶማሊያ ልዩ ፍላጎት ላላቸው ዜጎች የሚሆን በቂ ግባት ባለመኖሩ አካል ጉዳተኞች የትምህርት እድል ለማግኘት እንደሚቸገሩ ተገለጸ በምስራቅ አፍሪካዊቱ ሀገር ከሚገኙ አካል ጉዳተኛ ዜጎች ውስጥ አስር በመቶ የሚሆኑት ብቻ የትምህርት እድል እንደሚያገኙ መረጃዎች ያሳያሉ በአሁኑ ወቅት በአገርቱ የልዩ ፍላጎት ትምህርት ለሚያስፈልጋቸው አካል ጉዳተኛ ተማሪዎች አገልግሎት የሚሰጡ ትምህርት ቤቶች ቁጥር ጥቂት ነው ሲል ሲጂቲን በዘገባው በሶማሊያ በሚገኙ የተለያዩ ተቋማት በነዚህ ትምህርት ቤቶች ውስጥ ላሉ ተማሪዎች በማድረጉ የትምህርት ቁሳቁሶች ድጋፍ አዎንታዊ መሻሻሎች እየታዩ ነው ተብለዋል ትምህርታቸውን እየተከታተሉ የሚገኙ ተማሪዎች በኩላቸው በሚደረግላቸው የትምህርት መረጃ መሳሪያዎች ድጋፍ ተጠቃሚ እንደሆኑም ገልጸውም በትምህርታቸው ብቁ ለመሆን እንዳገዛቸውም ተናግረዋል ከሁለት ዓመታት በፊት የተቋቋመው የሶማሊያ ልዩ ትምህርት ፍላጎቶችና የአካል ጉዳተኞች ተቋም አካታሽ ትምህርት ስርዓት እንዲኖር ዋናው አላማ እየሰራ እንደሚገኝም ተገልጸዋል በመጨረሻም ዛሬን ጨምሮ በቀጣይ ቀናት የሚኖረውን የአየር ሁኔታ ከታምሩ ከበደ ተከታትል እንመለስ አመሰግናለሁ እንደ ቀዳሚዎቹ ቀናት ሁሉ በዛሬው ሙሎ በአብዛኛዎቹ የሀገራችን አካባቢዎች ላይ የተስፋፋና ና የተጠናከረ የደመና ክምችት የተስተዋለ ሲሆን በተለይም በምዕራብ የሀገራችን አጋማሽ ላይ የነበረው ደመና ጠንካራና በአንዳንድ ቦታዎች ላይ ከባድ ዝናብ የማስከተል አቅም ነበረው ይህም ሁኔታ በይበልጥ መጠናከር ማምሻው ና ሌሊት ላይ በአንዳንድ ቦታዎች ላይ ከባድ ዝናብ ሊያስከትል እንደሚችል ይጠበቃል በነገ ለወቅቱ ዝናብ ሰጪ የሚቴሮሎጂ ክሰቶች ከሞላ ጎደል በወቅቱ ዝናብ ተጠቃሚ የሀገራችን አካባቢዎች ላይ ተጠናክሮ እንደሚቀጥሉ የሚጠበቅ ሲሆን ሲሆን በተለይም በደቡብ ምዕራብ መካከለኛውና ምዕራብ የሀገራችን አካባቢዎች ላይ ይበልጥ መጠናከር በአንዳንድ ቦታዎች ላይ ከባድ ዝናብ ሊያስከትሉ እንደሚችሉ የትንበያ መረጃዎች ይጠቁማሉ በአጠቃላይ በነገ ለት በ ትግራይ በአማራ በቤንሻንጎል ጉሙዝ በምዕራብና መካከለኛ ኦሮሚያ እንደዚሁም በጋምቤላ ና ደቡብ ህዝቦች ሰሜናዊ ክፍል የደቡብ ደጋማ ቦታዎችን ጨምሮ በብዙ ቦታዎቻቸው ላይ ዝናብ የሚኖራቸው ሲሆን በተጨማሪም በአፋር ደቡባዊ ክፍል በምስራቅ ትግራይ ና ምስራቅ የሀገራችን አካባቢዎችን በአንዳንድ ቦታዎቻቸው ላይ ዝናብ ያገኛሉ በሌላ በኩል በደቡብ ና ደቡብ ምስራቂ ሀገራችን አካባቢዎች ሳሳ ላይ የደመና እየተስተዋለባቸው በአመዛኙ ጸሀማ ሆኖ ይውላሉ ከዚህ መቀጠል በአንዳንድ ዋና ከተሞች። ከተሞችና እንደዚሁም የቱሪስት መዳረሻ በሆኑ ቦታዎች ላይ የሚጠበቀውን የአየር ሁኔታ እንጠቁማቸው በአዳማ ቀላል ዝናብ በድሬዳዋም እንደዚሁም በሐዋሳ ቀለል ያለ ዝናብ የሚኖራቸው ሲሆን በአዲስ አበባ በአሶሳ በባህር ዳር ና በጎንደር ዝናባማ የአየር ሁኔታ ይኖራቸዋል በተመሳሳይም እንደዚሁም በጂንካ ከፊል ደመናማ የአየር ሁኔታ የሚጠበቅ ሲሆን በላሊበላ በማንኩሽ በባሌሮቤ በቴፒና በደብረ ብርሃን እንደዚሁም ዝናባማ የአየር ሁኔታ አመዝኖባቸው እንደሚውል የትንበያ መረጃዎች ይጠቁማሉ ለምሽቱ የነበረን የአየር ሁኔታ ዘገባ ይመስላል መልካም ምሽት ከኢትዮጵያ ቴሌቪዥን ቲቪ 57 አውቅተል ስለተከታተላችሁ አንተነ ደግፌ ስላም